سلام سلام እንደምናችሁ ዛሬ ደግሞ ያው ይሄን ሰንጠረዥ ይዘንላችሁ መተናል ምንድነው ለምትሉ አዎ በፍርድ ቤት የወጡ የኮንዶሚኒየም እና የአፓርታማ መኖሪያ ቤት ሽያጭ ነው ይዘንላችሁ የቀረበ ነው እነን መረጃ ለናንተ ስናጋራ እንደኛ እንደደላላው ለፐርሰን ኮሚሽን አንጠይቅም ለናንተ መረጃ ተደራሽነት እንድታገኙ ነው በተለይ ደግሞ የኮንዶሚኒየም እና የአፓርታማ መኖሪያ ቤት ሽያጭ ውድነት የተነሳ በማማረጭነት በረከሰና በተመጣጣኝ ዋጋ ለታገኙ የምትችሏቸው በጨረታ የሚሸጡ ቤቶችን ነው ይዘንላችሁ የቀረብነው እንግዲህ እንደምታዩት ነው ከቁጥር 1 ጀምሮ እስከ ታች ያሳየናችሁ እንቀጥላለን እስከ መጨረሻ ድረስ እንድታዩት እያልን ይሄንን መረጃ ይዘንላችሁ ቀርበናል እንዲሁም በሁሉ ሚዲያዎቻችን የተለያዩ መረጃዎችን በየጊዜው ይዘንላችሁ እንቀርባለን የሚሸጡ ኮንዶሚኒየም ቤቶችንም እንዲሁ በተለያየ መልኩ ይዘን እንቀርባለን በተለይ በድረገጻችን ቀን በቀን አዳዲስ ቤቶችን ለጥፈን ስለምንገኝ በዛም ኮንዶሚኒየም ቤቶችን ለመግዛት ቅድሚያ ተመራጮ እንዲያደርጉን እያልን ዛሬ እስቲ እንቀጥል እስቲ ለመናገር ያህል እናንተን በጽሁፍ ታዩታላችሁ አንደኛ ላይ ማን ይላል አዎ ማን ነው የት ነው የተጫረተው ጉለሌ ክፍለ ከተማ ወረዳ 8 ውስጥ የሚገኝ ነው የቤት ቁጥሩ አዲስ ነው 75 ካሬ ነው ኮንዶሚኒየም ነው ካርታ አለው መነሻው ዋጋው ያው እዛ ጋ ተቀምጧል ሁለተኛ ላይም እንደዛው የቤት ነው ሶስተኛ ላይም ቤት ነው ኦኬ ቀጠልን ደሞ አምስተኛ ላይ ያለችው ባለ ሁለት መኝታ ኮንዶሚኒየም ናት ለሚኩላ ኩራ ክፍለ ከተማ ይላል መሪ ነው መሪ ሳይት 460 ላይ ነው መሪ 460 ነው የሚገኘው ይሄ 460 ላይ የሚገኝ ባለ ሁለት መኝታ ኮንዶሚኒየም ነው ስለዚህ ይሄንን መግዛት የሚፈልግ ሰው 7.3 ሚሊዮን ብር ይጫራት ይላል እውነት ጥሩ ዋጋ ነው አሁን ላይ እንደዚህ አይነት ቤቶች ፎቃቸው በጣም ከፍተኛ ደረጃ ላይ የሚገኝ ሲሆን ነው ምናልባት የሚረክሰው ይሄ አሁን 11ኛ ፎቅ ላይ የሚገኝ ነው 11ኛ ሆኖ ዋጋው አሁን ከገበያው አንጻር አዎ በርግጥ የገበያው ጋር ተመጣጣኝ ነው እስከ 8 ሚሊዮን ነው አሁን ዋጋ እዛ ላይ ያለው በዚህ ደረጃ 11 12 13 ላይ ያሉት ባለ ሁለት መኝታዎች ስለዚህ ያዋጣል እንላለን እንቀጥላለን ያው 6ኛ መኖሪያ ቤት 7ኛ እንደዚሁ ተመልከቱት ደግሞ 8ኛ ላይ ቀርበላችሁ 142 ካሬ ነው ባለ 3 መኝታ ነው 142 ካሬ ባለ 3 መኝታ ነው ይሄ ግን ምንድነው ኮንዶሚኒየም አይደለም አው አፓርታማ ነው የት ነው የሚገኘው ካስማ ሪል ስቴት ነው የሚገኘው ካስማ ሪል ስቴት ማለት የነፋስ ስልክ ምናምን ወረዳ አንድ ውስጥ ነው ዋጋው ደግሞ በጣም የወረደ ነው 3.5 ሚሊዮን ይባላል እንደዚህ ያላችሁ እስቲ ሁሉንም ተመልከቱ በተለይ ደግሞ ኮንዶሚኒየም ነክ ላይ የሆኑትን እኛን ጠይቁን ጠይቁኝ መረጃ በኮሜንት ላይ ዝርዝሩን አቀርብላችኋለሁ የበለጠ መገኛውን ማጣራት ከፈለጋችሁም አብራራላችኋለሁ አዎ ይከታተሉ አዎ እዚህ ጋርም ደሞ ይታየናል 546 ካሬ ሜትር ባቱ ኮንዶሚኒየም 1.1 ሚሊዮን ነው የሚለው መነሻው በደንብ የወረደ ነው እዛ ሳይት ይሄ ቤት እስከ 2 ሚሊዮን ብር ነው ለገበያ አሁን እየቀረበ ያለው በዚህ ዋጋ ተነስተው ይጫረቱ እያልን አሁንም እንድንቀጥል ብዙ ቤቶች መኖሪያ ቤት ኮንዶሚኒየም ውጭ ያሉ የቪላ ቤቶች ይታያሉ እነሱንም በደንብ ይሁን እንደው መኪናም በመሃል በመሃል እየተመለከተን ነው አዎ እየቀጠልን አዎ 86.76 ካሬ ሜትር ይላል ይሄም ኮንዶሚኒየም ነው ኮንዶሚኒየም ስለሆነ እመልከቱት እያልን ይሄ ደግሞ ጨርቆስ ሳይት ነው ቂርቆስ ክፍለ ከተማ ነው 6 ሚሊዮን ነው ይሄ ቡልጋሪያ ኮንዶሚኒየም ነው ቡልጋሪያ ኮንዶሚኒየም የሚገኝ ነው እና ይሄ ቤት 6 ሚሊዮን ብር እውነት እውነት ቀልድ ይመስላል 10 ሚሊዮን ብር በታች የለም ይሄ ቤት በአሁን ሰዓት እዛ አካባቢ ስለዚህ ይሄንንም ይመልከቱ እንቀጥል እስቲ
እዚህ ጋር ደርሰናል። 27 ካሬ ሜትር ኮንዶሚኒየም ይላል። ይሄ ደግሞ የሚገኘው መቻሪ ሜዳ አካባቢ ነው። ይሄ የተጠቀሰው ቦታ ወደ መቻሪ ሜዳ አካባቢ ነው። 1.6 በጣም ርካሽ ነው። የገበያውን ዋጋ ግማሽ ማለት ይቻላል ከ2.5 አካባቢ ድረስ ይጠራል። ይሄ ዋጋ እዛ አካባቢ ገበያ ዋጋው እንደዛ ነው። ሌላው እዚህ ጋር የሚያዩት 72 ካሬ ሜትር ዘጂ ፕላስ 3 ነው። ይቀርበሉኝ እንደሁም ቀጥረናል። መኖሪያ ቤቶች፣ መኖሪያ ቤት፣ የገበሬ መሬት ራሱ አልቀረ፣ መኪና አልቀረ። በጣም ብዙ አይነት ነው። ለጨረታ ፋብሪካም ተመልከቱ አለ። አዎ እዚህ ጋር ደግሞ የምናየው ምንድን ነው 104.5 ካሬ ሜትር ባለ 3 መኝታ ኮንዶሚኒየም ተመልከቱልኝ እስቲ ዋጋውን 471,000 ብር 481,000 ስቱዲዮም አይገኝም በዚህ ዋጋ። እንኳን አዲስ አበባ ከተማ ውስጥ ቀርቶ ሸገር ዙሪያዋንም ቀርቶ እኔ እንጃ ኮንዶሚኒየም የት አይቻለው? ክፍለ ሀገር ሀረር፣ ድሬዳዋ፣ አባህር ዳር ምናምን አይቻለው። እዛ ራሱ በዚህ ዋጋ አይገኝም እና የወረደ ዋጋ ነው። የጫረቱ የራሱ ያርጉ። መኪናም ከፈለገ ያው ቀጥለዋል እያለን እየቀጠልን ነው። አዎ እዚህ ጋርም ደግሞ ተመልከቱት 58.6 ካሬ ሜትር ኮንዶሚኒየም። ይህ ቦታ ደግሞ አሁኑ ሳይት ሸገር ይሉታል፣ ግን በታ ኮንዶሚኒየም መሰለኝ እና 1.3 ሚሊዮን ብር በደንብ ርካሽ ነው። ምንም ዋጋ አልወጣለትም፣ በነጻ በሉት። ከአካባቢው ዋጋ አንጻር እየቀጠልን እንሄድ። እንግዲህ ፈጠን ፈጠን ብያለሁ፣ እናንተም ቀዝቀዝ አድርጋችሁ ማየት ትችላላችሁ። እዚህ ጋር የምናየው ምንድን ነው? አዎ 66.07 ካሬ ሜትር፣ ይሄም ኮንዶሚኒየም ነው። ላፍቶ ይላል። ላፍቶ ጎፋ መብራት ኃይል የሚገኝ ነው። ጎፋ መብራት ኃይል የሚገኝ ነው። 3 ነጥብ አይደለም እንዴ 396,000? አረ በላው ጨረታ፣ አረ በላው ጨረታ። እኛም ተሳትፈናል፣ እንሳተፋለን። የእናንተው እንዲሆን እንጸልያለን። እውነት ተሳተፉ፣ እንሳተፍ። ይሄ ቤት ዋጋው በጣም ርካሽ ነው፣ ርካሽ ነው። እያንዳንዱን ቤት እያየን ነው። ተመልከቱ። ቀጥለናል። አዎ ቀጥለናል፣ እያየን ነው። መኖሪያ ቤት በየአይነቱ አለ፣ በየአይነቱ። እስቲ ደግሞ በእኛ ልዩ መለያ ኮንዶሚኒየም ላይ ትኩረት አድርገን እንሄድ ብለን ነው ያለ ነው። ያው ኮንዶሚኒየምንም እየፈለግን ነው። መኪናም አለን፣ ሁሉም ነገር አለን። በመሀል ብዙ ኮንዶሚኒየሞች አሉ፣ አፓርታማዎችም እንደዚሁ አሉ። ሁሉም አይነት መኪናም ንብረትም አለ። እዚህ ጋር 37 ካሬ ኮንዶሚኒየም ቀርቦላችኋል። ይሄ ኮንዶሚኒየም 1 ሚሊየን ይላል። በጣም ይሄም እንደዚሁ ነው፣ እንደነገርኳቸው ነው። ርካሽ ነው። ከ2 ሚሊዮን በታች የለም። 37 ካሬ ሜትር የለም። 31 ካሬ ስቱዲዮ ራሱ 2 ሚሊዮን ነው የሚባለው። ስለዚህ ይሄም የወረደ ዋጋ ነው እያልን ለመጨረሻ መስመር ላይ የቀረበላችሁ ደግሞ በጣም ተወዳጁ ምርጡ ኮንዶሚኒየም ሳይት ጀሞ አንድ ነው የቀረበላችሁ። 47 ካሬ ናት። በጣም ተወዳጇ ባለ አንድ መኝታ ለላጤ በሉት ለአዲስ ባለ ትዳር ምትመች 47 ካሬ ሜትር ነው የቀረበው። በደንብ የተመቸ ምርጥ አይን ከአይንም ብሌን ከብሌንም ውስጥ ያለችው ጥቁሯ ምርጥ ስትራቴጂክ የሆነ ቦታ ነው ብዬ ነግራችኋለሁ። ዋጋው ደግሞ ምንም አይባልም። 10 ሆነን እራት ብንጋበዝ የምናወጣው ነው 280,000 ብር ይጫረቱ እብለናል። ስለዚህ የዛሬውን መረጃ በዚሁ እንጨርሳለን። ለወደፊት የተሻሻለ መረጃ ይዘን እንቀርባለን። ይከታተሉን። ለዛሬው እናመሰግናለን። ሰላም ሁኑ።